ሰላም ጤና ይስጥልን የፕራይም ሚዲያ ተከታታዮች፣ የአቤት ጉዳዮች ዝግጅታችን ነው። በዛሬው አቤት ጉዳዮች ዝግጅታችን የሀገራዊ ምክክር ኮሚሽን ላይ አተኩረን አብረናችሁ የምንቆየውናል። ሀገራዊ ምክክር ኮሚሽኑ እንግዲህ በሚቀጥለው በ2015 በጀት ዓመት ወደ 60% የሚሆኑ እቅዱን ለማሳካት እየሰራ ይገኛል። ይህንን ማስመልክቶ ከተለያዩ የክልል ርዕሰ መስተዳድርና እንዲሁም ደግሞ ከፌደራል ዲሞክራቲክ ሪፐብሊክ ኢትዮጵያ ፕሬዚዳንት ወይዘሮ ሳህለወርቅ ዘውዴ ጋርም ምክክር አድርገዋል። እንግዲህ በዚህ የሀገራዊ ምክክር ኮሚሽን ሂደት አስመልክተን አብረናችሁ የምንቆየው እኔ አለማየሁ ኃይለማርያም እና ባልደረባዊ ተስፋ ባትን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። ተስፋ እንኳን ደህና መጣ። እንኳን ደህና ቆየኝ አለማየሁ። እንግዲህ የሀገራዊ ምክክር ኮሚሽን ላይ ነው ዛሬ የአቤት ጉዳይ ዝግጅታችን። ምክንያቱም የሀገራዊ ምክክር ኮሚሽን በህዝብ ተወካዮች ምክር ቤት ተሰይሞ በህዝብ ምርጫ ከተሰየመ በኋላ ሀብሎ ስራውን ጀምሯል። እንግዲህ የቅድመ ዝግጅት ስራዎችን በሰፊው እያከናወነ ይገኛል። በዚህ የቅድመ ዝግጅት ስራዎች ውስጥ ደግሞ የተለያዩ የክልል ርዕሰ መስተዳድሮችን፣ የተለያዩ መዋቅሮችን እንዲሁም ደግሞ የራሱ የሆነ መዋቅር ማለት ነው፣ እንዲሁም ከወይዘሮ ሳህለወርቅ ዘውዴ ጋርም ውይይት አድርጓል። እንዲሁም ከጠቅላይ ሚኒስትሩ ጋርም ውይይት ያደረገበት ሂደት አለ። ከዚያ ውጭ ደግሞ በቀደም ደግሞ ለህዝብ ተወካዮች ምክር ቤት አስተባባሪና አማካሪ ኮሚቴም እስካሁን የደረሰበትን ሁኔታ ሪፖርት አቅርበዋል ማለት ነው። ምክንያቱም ይህ የምክክር ኮሚሽኑ ለ3 ዓመት የተሰየመ ሲሆን በዚህ 3 ዓመት ውስጥ እንግዲህ መስራት ያለበትን ምን ያህል ስራዎችን ያሳካል፣ እንዴትስ እየሄደ ነው የሚሉት ነገሮችን ያካተተ ሪፖርቱን አቅርቧል ማለት ነው። እንግዲህ በዚህ ሂደት ውስጥ የተለያዩ ስራዎችን እየሰራ እንደሆነ የተለያዩ ክልሎች ላይም እየሄደ ከርዕሰ መስተዳድር ጋር በቅርቡ እንደምናውቀው ከተለያዩ ርዕሰ መስተዳድር ጋር የክልል ርዕሰ መስተዳድሮች ጋር ውይይት አድርጓል። ከኦሮሚያ ፕሬዚዳንት ሽመልስ አብዲሳ ጋርም እንዲሁም ደግሞ በቅርብ ደግሞ ከአቶ ርስቶ ይርዳው ጋርም ከዚያ ውጭ ደግሞ በተለያዩ የመንግስት አካላት ትላልቅ የሆኑ የመንግስት አካላት ጋር ውይይት አድርጓል። በየክልሉ እየሄደ የክልሉ ሁኔታዎችን ለማወቅና የተለያዩ አካሄዶችን በምን አቅጣጫ መሄድ አለብን፣ ያለውን የኢትዮጵያን ችግር በምን መልኩ መቅረፍ አለብን የሚለውን ነገር ስትራቴጂክ እየነደፈ ከዚያ ውጭ ደግሞ በበጀት ዓመቱ ደግሞ የተለያዩ አጀንዳዎችን ምን አይነት አጀንዳዎችንስ መቅረጽ አለብኝ፣ ምን አይነት አጀንዳ ላይ ህብረተሰቡ መወያየትና መሳተፍ አለበት፣ እንዴትስ መቀረፍ አለበት ያሉት ችግሮች ከዚያ በኋላ አንድነታችንን ያለውን ችግራችንን ቢያንስ ያለው ችግር ባይፈታ ራሱ የችግሩን ሁኔታዎች አቀራርቦ አገሪቷን ማሻገር የሚቻልበትን ሂደቶች እንዴት አድርገን መሄድ እንችላለን የሚሉትን ነገሮች እየተወያየ ለመሄድ የተለያዩ ቅድመ ሁኔታዎችን የመጀመሪያ ምዕራፍ ሂደቶቹን እየሄደበት ይገኛል ማለት ነው። እንግዲህ ከዚህ ጋር ተያይዞ ይሄ ሀገራዊ ምክክሩ በተለያዩ ተልእኮውን እንግዲህ በ60% ለመፈጸም በሚቀጥለው ዓመት በ2015 በጀት ዓመት እቅዱን አስቀምጧል ማለት ነው። በዚህ እቅድ ውስጥ ነው እንግዲህ ለህዝብ ተወካዮችም ያቀረበበት ሂደት ያለው ማለት ነው። እና ከዚህ ጋር ተያይዞ ምናነሳው ይሆናል ማለት ነው። እስቲ አንተ ጋር ያለውን ነገር ማለት ይቻላል። አዎ፣ እንግዲህ የምክክር ኮሚሽኑ ከሲቋቋም ጀምሮ እጅግ አስፈላጊ እንደሆነ የታመነበትና ህብረተሰቡም በተለይ ካጀማመሩ ጀምሮ በመጠቆም በጣም በርካቶች ነበሩ እዚህ ጉዳይ ላይ ጥቆማ የተሰጠባቸው። ከዛ በኋላ ህብረተሰቡ ጥቆማ ከሰጠባቸው መካከል ደግሞ ከፍተኛ ድምጽ ያገኙትንና እንደየ ፕሮፋይላቸው የመለየት ስራዎች በህዝብ ተወካዮች ምክር ቤት የተሰራበት፣ ከዛ በኋላ ህዝብ ተወካዮች ምክር ቤት ቀርበው ቃለ መሐላ ፈጽመው እነዚህ የኮሚሽኑን የሚመሩ ኮሚሽነሮች የተሾሙበት ሁኔታ አለ። ከዛ በኋላ እንግዲህ የተለያዩ ስራዎችን ሲሰሩ ነበረ። ከምሁራን ጋር በተከታታይ ውይይቶች ሲያደርጉ የነበረበት ሁኔታ፣ እንዴት መመራት አለበት፣ የድርድሩ ሂደት፣ የምክክር ሂደቶች ምንድን ነው፣ በምን መርህ ነው መካሄድ ያለባቸው፣ ያው ለዚህ ሀገር አዲስ ኮሚሽን ከመሆኑ አንጻር ምንድን ነው መሆን ያለበት የሚለው ላይ ከፍተኛ የሆነ ውይይት፣ ምክክር ሲደረግ እንደነበረ እናስታውሳለን። እኛም ሌሎች ሚዲያዎች ሽፋን ሲሰጡት የነበረው ሁኔታ ነው። ከዛ ውጭ ደግሞ የተለያዩ ሀገራት ተሞክሮንም ለመውሰድ እና ለመቀመር ጥረቶች ሲደረግ ነበር። በተለይ እንደዚህ አይነት ችግር ውስጥ የነበሩ እና በምክክር እና በውይይት ችግሮቻቸውን የፈቱ ሀገራት ተሞክሮን ከአፍሪካም ከተለያዩ ከተቀረው ዓለምን በመውሰድ ግብዓት የማድረግ እና ሰነዶች የማዘጋጀት አጠቃላይ ውይይቱ እንዴት ይመራል፣ አጠቃላይ አጀንዳዎች እንዴት ነው የሚመረጡት፣ የህብረተሰቡ ተሳትፎ ምን መሆን አለበት፣ ምን ያህል መድረኮች መካሄድ አለባቸው፣ የትኛው አካባቢ ምን ያህል መድረክ ይካሄዳል፣
ከህብረተሰቡ ራሱ የውይይት ሐሳቦች እንዴት ነው የሚሰበሰበው ሚለው አጠቃላይ መዋቅራዊ አደረጃጀቱን እንቅስቃሴውን ሁሉ የሚቃኝ የተለያዩ ዝግጅቶች ሲያደርግ እንደነበረ ይታወቃል። ከዛ በኋላ ደግሞ በቅርብ አንተስተለው እንደነበረው ከክልል ሰመስተዳድሮች ከተለያዩ ተቋማት መሪዎች ጋር የተለያዩ ውይይቶችን ሲደረግ ነበር። ለነዚህ አሁን ለምሳሌ ከኦሮሚያ ክልል ሰመስተዳድር ጋር ከደቡብ ክልል ሰመስተዳድር ጋር ከፕሬዝዳንት ሳህለወርቅ ዘውዴ ከጠቅላይ ሚኒስትር አብይ አህመድ ከሌሎች ትላልቅ ተቋማት ጋር ሲያደርጉ የነበረው እስካሁን የደረሱበትን የዝግጅት ምዕራፍ ማሳወቅ እነዛ ተቋማት ደግሞ ኦሮሚያ ክልል ለምሳሌ ከርዕሰ መስተዳድሩ ጋር ውይይት ሲያደርጉ ኦሮሚያ ክልል ላይ የሚደረጉ መድረኮችን በተመለከተ የክልሉ መንግስት ከፍተኛ ድጋፍ ማድረግ እንደሚገባው መድረኮችን በማመቻቸት ከክልሉ መንግስት ምን ይጠበቃል የሚለውን ነገር በደንብ እንዲረዱትና በቀዶቻቸው ውስጥ ማስገብተው የየክልል መንግስታትም ለዚህ ኮሚሽን የሚያደርጉትን ድጋፍ እንዲያጠናክሩ ለማድረግ ያለመ እንደሆነ እንደሚባለው አየር ላይ የተንጠለጠለ ወይም ለይስሙላ የተቋቋመ የምክክር ኮሚሽን ሳይሆን ስራዎችን ፕሮፌሽናል በሆነ መንገድ ስራዎችን በጣም ጥራት ባላቸው ደረጃዎች ለመስራትና እዚች ሀገር ላይ ሰላምን ለማምጣት የሚደረገውን ጥረት በአንድ በኩል ለመደገፍ የሚደረግ እንቅስቃሴ ነው። ያው ችግሮቻችንን በውይይት እንፈታለን ብለን ነው ይሄንን ኮሚሽን ያቋቋም ነው። እነዚህ ችግሮች ደግሞ ምንድናቸው? እዚህ ሀገር ላይ ውይይት የሚያስፈልጋቸው ጉዳዮች ምንድናቸው ብሎ ትክክለኛ የጭቅጭቅ ትክክለኛ የችግር ትክክለኛ የብጥብጥ መነሻ የሆኑ ሀሳቦችን ለቅሞ ማውጣት ያስፈልጋል። እና ይህን ለማድረግ ህብረተሰቡ በጣም መሳተፍ ስላለበት ከክልል ሰመስተዳድሮች ጋር እና ከሚመለከታቸው አካላት ጋር እየተደረገ ያለው ምክክር አንዱ እሱ ነው። እንግዲህ እስካሁን በቅድመ ዝግጅት ደረጃ ከተቋቋሙ ጀምሮ የሰሩትን ስራዎች ሰርተዋል። ወደ ተግባራዊ እንቅስቃሴ ደግሞ በ2015 መግባት አለበት ይህ ኮሚሽን እና በ2015 ወደ እንቅስቃሴ ለመግባት ዋነኛው ነገር እንግዲህ ህዝብን ሞቢላይዝ የሚያደርግ የሚያንቀሳቀስ የተለያዩ መድረኮችን የሚያዘጋጅ የተለያዩ ሰነዶች የሚዘጋጅበት ትልቅ ወጪ የሚያወጣ ኮሚሽን ነው እና ከዚህ አንጻር ወደ 3 ቢሊዮን ብር በላይ በጀት የጠየቀበት ሁኔታ አለ። ይህንን በህዝብ ተወካዮች ምክር ቤት ባደረጉት ውይይት ከህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ጋር በነበራቸውም ቆይታ ይህንን ሀሳብ አንስተዋል። አጠቃላይ እንቅስቃሴያቸውን ቅድም እንዳልከው 60% የሚሆነውን ስራ በዚህ ዓመት ለማከናወን ይረዳ ዘንድ ከ3 ቢሊዮን ብር በላይ በጀት ጠይቀዋል። ምክር ቤቱም የገንዘብ ሚኒስቴር በስፋት አይቶ ለፓርላማው የሚያቀርበውና የሚጸድቅ መሆኑ እንደተጠበቀ ሆኖ የበጀት ጉዳይ ግን አሳሳቢ እንደማይሆን ከዚህ በላይ ትልቅ ስራ እንደሌለ የገለጸበት ሁኔታ አለ። መንግስት ይህንን ኮሚሽን ሲያቋቁሙ ጀምሮ ከፍተኛ የሆነ ውጤት የሚጠብቅበት አገሪቷን ሰላም አረጋግጦ ወደ ተሻለ እድገት ህዝቦች በፍቅር የሚኖሩባት ሀገር ለማድረግ ወደነበረ ሰላማችን ለመመለስ ይህ የምክክር ኮሚሽን ትልቅ ድርሻ ያለው ኮሚሽን እንደሆነ በማወቅ የተቋቋመ ነው። ይህንን ስራውን የሚያንቀሳቅስበት የሚጠይቀውን በጀት ደግሞ መንግስት እንደሚያሟላ ቃል የገቡበት ሁኔታ አለ እና እዚህ ሀገር ላይ እንግዲህ በመበጣበጥ፣ በመቋሰል፣ በተለያዩ ችግሮች በመፍጠር ብዙ ተሞክሮች ታይተዋል፣ ብዙ ነገሮች ታይተዋል። ግን ከዚህ ሁሉ ለመውጣት መነጋገር፣ ቁጭ ብሎ ሰከን ባለ ሁኔታ ቁጭ ብሎ ማውራት፣ ቁጭ ብሎ መነጋገር እንደሚያስፈልግ አንዱ ማሳያ የሆነ ኮሚሽን ነው። እንግዲህ የኮሚሽኑ ኮሚሽነሮች ሲናገሩ እንደነበረው ኤሊቶች፣ የመንግስት ከፍተኛ ባለስልጣናት፣ አመራሮች፣ ፖለቲከኞች ብቻ በሚያደርጉት ውይይትና ድርድር ብዙ ለውጥ ሊመጣ እንደማይችል፣ ህብረተሰቡ እያንዳንዱ ዜጋ በዚህ ጉዳይ ላይ መምከር፣ መወያየት እስከ ቀበሌ እስከ ወረዳ ድረስ ወርዶ ምክክርና ውይይቶችን ማድረግ፣ ህብረተሰቡ ያለውን ሀሳብ በመድረኮች ላይ አንስቶ በሀሳቦች ላይ ልዩነቶች ካሉ እነሱን ለመፍታት የተለያዩ ጥረቶች መደረግ እንዳለባቸው፣ እስከዛሬ በትላልቅ መድረኮች በፖለቲከኞች ደረጃ በኤሊቶች ደረጃ የሚደረግ ውይይት እና ክርክር ብቻ ወይም የሚደረግ ድርድር ብቻ ውጤት ሊያመጣ እንደማይችል አንዱ መንገድ ቢሆንም ግን ሙሉ ለሙሉ ውጤት ያመጣል ተብሎ እንደማይጠበቅና ህብረተሰቡ ሙሉ በሙሉ መሳተፍ እንዳለበት የተገለጸበት ሁኔታ አለና ከፍተኛ የሆኑ መድረኮች ይጠበቃሉ። በአገር አቀፍ ደረጃ ወደ 200 እና ከዛ በላይ ወደ 2 ሚሊዮን አካባቢ ህዝብ ይሳተፋል ተብሎ ይጠበቃል። ይህ ህዝብ እንግዲህ በአገር አጠቃላይ ጉዳዮች ላይ የራሱን አስተያየት የራሱን ሀሳብ ሲሰጥ በወደ ሰፊነት መሆን እንዳለበትም ምክር ሀሳብም እየቀረበ ያለበት ነው። ሀሳቦች ይዞ ሲመጣ እሱ ያመጣው ሀሳብ ሊወድቅ እንደሚችል እሱ ያመጣው ሀሳብ በአብዛኛው ህዝብ ዘንድ ሊገዛ ካልቻለ ሊወድቅ እንደሚችል እና ሀሳብ ይዞ ሲመጡ የሌሎችንም ሀሳብ ለመቀበል ደግሞ ክፍት ሆኖ መጠበቅ እንደሚያስፈልግ፣ መድረኮቹ የሚዘጋጁት መድረኮች ተከራክሮ ማሸነፊያ ሳይሆኑ
ሐሳቦች ተፋጅተው አንድ አገራዊ ውጤት የሚመጣበት ለማሸነፍ ሳይሆን ሁሉ መምጣት ያለበት ሐሳቦችን አንጥቶ ኢትዮጵያን አሸናፊ ለማድረግ ሐሳብ ሳይሆን የሚያሸንፈው እነዚህ መድረኮች ላይ ኢትዮጵያዊነት ማሸነፍ እንዳለበት ሰላም ማሸነፍ እንዳለበት ሁሉ ነገር ለሰላምና ለሀገር ለሰላምና ለዜጎች ደህንነት ተሸናፊ የሚሆንበት ሐሳቦች ሁሉ ሲነሱ እነዚህ መድረኮች ላይ አንዱ ያመጣውን ሐሳብ አሸናፊ አድርጎ ለመውጣት ሳይሆን በሐሳቡ ውስጥም በሚያነሳቸው ነጥቦች ውስጥም ጠቅላላ ኢትዮጵያን አሸናፊ አድርጎ ለመውጣት የሚያስችሉ ሐሳቦች የሚነሱበት መሆን እንዳለበት እየተጠቆመ ነው ያለውና ከዚህ ሁሉ ነገሮች አንጻር ሲታይ እነዚህ መድረኮች እጅግ አስፈላጊ ናቸው። በጣም በርካታ መድረኮች እንደሚዘጋጁ እየተገለጸ ነው። በርካታ ህዝብ ይሳተፋል። እዚህ በማዕከል ደረጃ በአዲስ አበባ ደረጃ ወይም በክልል ዋና ዋና ከተሞች ደረጃ ከሚደረጉ መድረኮች ውጪ በመላው ሀገሪቱ በሚባል ደረጃ ወረዳዎች ቀበሌዎች ሳይቀሩ የምክክር መድረኮች የሚካሄዱበትና አብዛኛው ህብረተሰብ ክፍል ተሳታፊ የሚሆንባቸው መድረኮች እንደሚዘጋጁ ነው የተገለጸው። ለዚህ የሚያቀርቡት በጀት በጣም ጥሩ በጀት ሊባል የሚችል ነው። ምክንያቱም በጣም ብዙ ወጪ የሚጠይቁ መድረኮች ከመሆናቸው አንጻር መንግስትም ለነዚህ የሚሰጠው መላሽ አዎንታዊ እንደሚሆን የህዝብ ተወካዮች ምክር ቤት ፍንጭ የሰጠበት ሁኔታ አለ። እነዚህ ነገሮች ሲታዩ ምናልባትም ከችግሮቻችን ለመውጣት አንድ መንገድ ይሆናል ብዬ ነው የማስበው። እውነት ነው። እንግዲህ የምክክር ኮሚሽኑ በተለያዩ ጊዜያቶች በሀገራችን ውስጥ የነበሩን ችግሮችን ይቀርፋል ተብሎ ነው የሚታሰቡ። አንተም ቀደም ብለህ እንዳነሳው ቢያንስ ሀሳቦቹ ተፋይተው የተሻለ ሀሳብ ወጥቶ ህብረተሰቡ የሚተሳትፎበት ለችግራችን መፍትሄ የሚሆን ነገር የሚቀርብበት መድረክ ይሆናል ተብሎ ነው የሚታሰቡ። እንግዲህ በዚህ ሂደት ውስጥ በተለያዩ ጊዜያቶች በህብረተሰቡ ውስጥ ያሉ ልዩነቶች በብዛት ይታያሉ። ኢቨን ከህገ መንግስቱ ጀምሮ እንዲሁም ደግሞ ስለ ባንዲራችን አያይዘን ማንሳት እንችላለን። የተለያዩ አጀንዳዎችን ማንሳት እንችላለን ማለት ነው። እነዚህ አጀንዳዎች እንዴት ይቀረፋሉ እንዴት ሲሄዳሉ የሚለውን ነገር ምክክር ኮሚሽኑ እያስቀመጠ በሚሄደው አቅጣጫ ህብረተሰቡ ይሳተፍበትና ከህብረተሰቡ የሚመነጩ ሀሳቦች ደግሞ እንደ መፍትሄ ተቀምጠው እንደ ህግ ሆኖ ራሱ ተቀምጠው ሀገሪቷን የምትመራበት ሂደቶች ይፈጠራሉ ተብሎ ነው የሚታሰበው። እንግዲህ ከዚህ ጋር ተያይዞ አንተም ቀደም ብለህ እንዳነሳው የተለያዩ ብዙ መድረኮች ይዘጋጃሉ። ከዚህ መድረኮች ውስጥ በትግበራ ምዕራፉ ብቻ ወደ 20,000 መድረኮች ይዘጋጃሉ ተብሎ ነው የታቀደውና ከዚህ ውስጥ ደግሞ አንተም ቀደም ብለህ አንስተዋል ወደ 2 ሚሊዮን ህዝብ የሚጠጋ ሰው ይሳተፍበታል ተብሎ ነው የሚታሰበው። እንግዲህ በዚህ ውስጥ ህዝቡ ነው የሚሳተፈው። ህብረተሰቡ ይሳተፋል፣ ህብረተሰቡ ሀሳብ ይሰጣል ማለት ነው። ምክንያቱም የተለያዩ ችግሮች የተለያዩ መፍትሄዎች በፖለቲካ ፓርቲዎችና ወይ ደግሞ በልሂቃን ብቻ የሚፈቱ ነገሮች አይኖሩም ማለት ነው። ምክንያቱም እነዚህ ሀሳቦች ከነሱ የመጣ ሀሳቦች ብቻ በዚህ ብቻ ሀገሪቷ እየተመራች ትሄዳለች ማለት አይደለም። ከህብረተሰቡ ውስጥ የሚወጡ ብዙ ነገሮች አሉ። ህብረተሰቡ እርስ በራሱ በባህላችን፣ በእሴታችን፣ በፊት ከነበሩት ከታሪካችንም እየተማርን የምንሄድበት ህብረተሰቡ ውስጥ ያሉ ራሱ ህግጋት ሆነው የሚቀመጡ በተለያዩ ስርዓቶች ውስጥ ያሉ ሀሳቦች አሉ ማለት ነው። ህብረተሰቡ በባህላዊ መንገድ ራሱ የሚመራባቸው የተለያዩ ስርዓቶች አሉ። ለዚህ በእነሱ ራሱ እነሱ ሀሳቦችንም ወደዚህ መጥተው እንደ ህግ ሆነው ራሱ የሚያገለግሉበት ሂደቶች ሊፈጠር ይችላል ማለት ነው። ምክንያቱም እያንዳንዳችን ባለንበት አካባቢና በተወለድንበት አካባቢ ራሱ የተለያዩ ህግጋቶች አሉ። የተለያዩ ባህላዊ የሆኑ የምንመራባቸው እዚያው የህብረተሰቡ የሚመራባቸውና ተቀብሎ ህብረተሰቡ ስራ ላይ የሚያውላቸው ብዙ ባህሎች አሉ። በተለይ በኦሮሞ ስርዓት ውስጥ በገዳ ስርዓት ውስጥ ያሉ በጣም ብዙ ህግጋቶችና እንዲሁም ደግሞ ባህሎች አሉ ማለት ነው። እነሱ ራሱ ወደዚህ ታመጣቸዋለ ማለት ነው። በተለያዩ በአማራ ክልልም ወደ አፋሩም ወደ ሶማሌም ወደ ተለያዩ ክልሎች ላይ ያሉት ሰፊ የህብረተሰቡ የሚጠቀምባቸው ባህላዊ የሆኑ ስርዓቶች አሉ ማለት ነው። እነዛ ስርዓቶች ራሱ ወደ ምክክሩ ይመጡና በምክክር ኮሚሽኑ ደግሞ ምን አይነት መፍትሄ እነዚህ ነገሮች መፍትሄ ሊሆኑ ይችላሉ የሚሉት ነገር ያስቀምጥና ወደፊት የሚካሄድበት ስርዓት ራሱ ሊፈጠር ይችላል ማለት ነው። ለዚህ የሀገራዊ ምክክር ኮሚሽኑ እንግዲህ ብዙ ነገሮች ይጠበቁበታል ማለት ይቻላል። እንግዲህ ትልቁ ነገር የዚችን ህልውና የዚችን ሀገር ህልውና ማስጠበቅ ነው። ምክንያቱም ሀገሪቷ በተለያዩ ጊዜያቶች ውስጥ የተለያዩ ግጭቶች በብሔር በሃይማኖት እንዲሁም ደግሞ በተለያዩ ችግሮች አጀንዳዎች እየተፈጠሩልን ሀገሪቷ ህብረተሰቡ እርስ በርሱ ሊጋጭ እንዲህ እየተደረገ ሀገሪቷም በዓለም አቀፍ በሀገር ውስጥም ሆነ በዓለም አቀፍ ደረጃ ስሟን እንድታጣ ጥላሸት ለመቀባት የሚደረጉ ብዙ ጥረቶች አሉ ማለት ነው። እያንዳንዱ የፖለቲካ ፓርቲም ሊሆን ይችላል፣ ታሪካዊ ጠላቶቻችንም ሊሆኑ ይችላሉ። እንዲሁም ደግሞ
እነዚህ ታሪካዊ ጣላቶቻችን የሚጠቀሟቸው እንደፈረስ ሆኖ የሚያገለግሉ ይኖራሉ። ሀገር ውስጥ ያሉ ማለት ነው፣ ተላላኪዎች አሉ ማለት ነው። እነሱ ራሶችን ሀገር ሰላም ለማሳጣት እቺ ሀገር ሰላም እንዳትሆን ህብረተሰቡ ተጋግዞ ተባብሮ ራሱን ጠብቆ አንድነቱን ጠብቆ እቺን ሀገር ለማሻገር በኢኮኖሚ ሆነ እድገቷን ለማሻገር የሚደረጉ ነገሮችን ለማደናቀፍ የሚደረጉ ጥረቶች ማአት ናቸው ያሉት። ለዚህ እነዚያን ነገሮች ህብረተሰቡን ነቅቶ በእነሱ ላይ እንዲታገል የማድረጉ ሂደት ራሱ የሀገራዊ ምክክር ኮሚሽኑ ራሱ ትልቅ ሚና አለበት ማለት ነው። ምክንያቱም እነዚህ የተየርንበት ያለነው ነገር ወደፊት ምን እንደበት ያያየን ያለነው ነገሮች ናቸው ያሉት አው ማለት ነው። ምክንያቱም አሁን ባለው ነባራዊ ሁኔታ ዝም ብለን ምንቀጥል ከሆነ መጨረሻው እየተባለን ሁሉ እንዲሁ መቀጠል ነው የሚሆነው ማለት ነው። ምክንያቱም ህብረተሰቡ የሚነካካ በፖለቲካ በሃይማኖት በብሔር የህብረተሰቡን እያጋጩ እንዳይራመድ ተብትበው የያዙት ማአት ነገሮች አሉ ማለት ነው። እነዛ ነገሮች መፈታት አለባቸው። በባህላዊ እንዲሁም ደግሞ በሀገራዊ ራሱ ያለው ነገር አጠቃላይ ህግጋቶቹን ህብረተሰቡ ተቀብሎ መሄድ እንዳለበት እና ሀገራዊ ምክክር ደግሞ ትልቅ ነገር ይጠበቅበታል ማለት ነው። ለዚህ ህብረተሰቡ ይሳተፍበታል። ህብረተሰቡ ዜጎች በሀገራቸው ጉዳይ ላይ ተሳታፊ ንቁ ተሳታፊ ሆኖ እንዲሄዱ የሚያደርግ ነገር ነው። ምክንያቱም አሁን የፖለቲካ ፓርቲዎችና እንዲሁም ደግሞ ልሂቃን ብቻ ተማርን የሚሉት አካላት ወይ ደግሞ ከተማ ላይ ያለው ህብረተሰብ ብቻ እነዚህን ሀሳቦች ወይ ደግሞ የሀገሪቷን ጉዳይ እየወሰነ የሚሄድ ከሆነ ከታች ያለው ህብረተሰቡ ከታች ያለው ህዝብ በተለይ ነው ሪሞት አካባቢ ላይ ያለው ገጠራማ አካባቢ ድንበር ላይ አካባቢ ያለው ህዝብ ደግሞ እነዚህን ጉዳዮች ላይ ሳይሳተፍ ከቀረ የሊቃንና እንዲሁም የፖለቲካ ፓርቲዎች መባያ የምትሆንበት ሜዳ ነው የምትሆነው ማለት ነው ሀገሪቷ። ለዚህ ይሄ ነገር መቀረፍ እንዳለበት የሚያሳይ ነገር ነው። ለዚህ ህብረተሰቡ የሚጠቀምባቸውን የተለያዩ ታሪካዊ የሆኑ እንዲሁም ደግሞ እሴቶቻችን አሉ ከጀርባ ያሉ ብዙ ነገሮችን ችግሮችን ምንፈታበት ልማትን ምናፋጥንበት እርስ በርሳችን ምንተጋገዝበት የተለያዩ ታሪካዊ ባህሎች አሉ ማለት ነው። እነዛ ባህሎች ከህብረተሰቡ መውጣት አለባቸው፣ ወደዚህ መምጣት አለባቸው። ወደፊት መጥተው ሰፊውን ህዝብ ያቀፈና መፍትሄ ያለው ትልቅ ህግጋት ወይ ደግሞ ስርዓት ሆኖ ሁሉም አካል ሁሉም ህዝብ ሁሉም ብሔር የሚቀበለው ሆኖ ሀገሪቷን የማሳደግና የመሄድ ሂደቱ ሊፈጠር ይገባል የሚል ነገር ያሳያልና እንግዲህ የሀገራዊ ምክክር ኮሚሽኑ በሚቀጥሉት ጊዜያቶች የተለያዩ አጀንዳዎችን የመቅረፍ ጊዜያቶች ነው የሚኖረው ማለት ነው። አጀንዳዎችን ይቀርጻል። ከዛ አጀንዳዎች ከቀረፈ በኋላ ተሳታፊ ሚልየታ ራሱ ይኖራል ማለት ነው። ምን ማናቸው የሚሳተፉት? የቶቹ ናቸው የሚሳተፉት? ማና አካል ነው የትኛው አካል ነው የሚሳተፈው? የትኛው ግሩፕ ራሱ ሊሆን ይችላል ማለት ነው። ለምሳሌ የተቃዋሚ ፓርቲዎች ሊሆን ይችላሉ፣ እንዲሁም ነው ታጥቆ ጫካ ያሉ ሰዎች አካላት ሊሆን ይችላሉ። ሌላው ህጻናት ማለት እድሜያቸው የገፋ ሽማግሌዎች፣ ወጣቶች፣ እነዚህ መለየት ሂደቶቹ ይሰራሉ ማለት ነው። ለዚህ የተሳታፊ ልየታ ራሱ ይቀራዋል፣ ገና የሚሄድበት ነገር ነው ማለት ነው። ከዛ በኋላ መዋቅር ዝርጋታና የተለያዩ መሰል ተግባራትን የሚያካሂድበት ሂደቶች ይኖራል ማለት ነው። ምክንያቱም አሁን በአንድ የበላይ ኮሚሽን ቢሆንም 11 ኮሚሽነሮች ነው ያሉት። ለዚህ እነዚህ 11 ኮሚሽነሮች ደግሞ ምን አይነት ስራ ነው የሚሰሩት? ወዴት ነው የሚሄዱት? ከነሱ ስርሳ ምን አይነት መዋቅሮች ይኖራሉ? ምን ይዘረጋል? ወደታች እስከታች እስከ ድረስ ነው የሚሄደው? እስከ ክልል ድረስ ነው? እስከ ዞን ነው? እስከ ወረዳ ነው? የሚሉት ነገሮች ራሱ በደንብ ሊለዩ ይገባል ማለት ነው። ለዚህ እነዛ ሁሉ ተለይተው ምን አይነት ጠንካራ የሆነ ሀገራዊ የምክክር ኮሚሽን ተፈጥሮ ሁሉን አቀፍ የሆነ ህዝብ ተሳትፎበት ትልቅ የሆነ ትልቅ ጠንከር ያለ አጀንዳ ፈጥሮ አጀንዳዎቹ የሚፈጠሩ አጀንዳዎችንም አንድ ላይ አወያይቶ እንደ ህግ ሆኖ መውጣት ስላለባቸው እነዚህ ነገሮች እንዴት አድርገው መፈታት አለባቸው፣ እንዴት መቀረፍ አለባቸው፣ ለሀገሪቷስ ምን አይነት አስተዋጽኦ ያደርጋሉ የሚሉት ነገሮችን ያካተተና የሚይዝ ስራዎችን ይሰራል ማለት ነው። ለዚህ እነዚህ ስራዎች እንግዲህ በአጠቃላይ ከሀገራዊ ምክክር ኮሚሽኑ የሚጠበቁ ናቸው ማለት ነው። እነዚህ ሀገራዊ ምክክር ኮሚሽኑ እንግዲህ ከአሁን ቀደም ብለህ እንዳነሳው አንተ ከተለያዩ ርዕሰ መስተዳድሮች ጋር ከሽመልስ ጋርም ከርስቱ ይርዳል ጋር የተለያዩ አካባቢዎች ይሄዳሉ ማለት ነው። ብዙ አካባቢዎች ላይ እየሄዱ ያወያያሉ
ያሉ ማለት ነው። ስለዚህ እዛ አካባቢ ያለውን ነባራዊ ሁኔታ ምን ይመስላል የሚሉን የሚቃኙበት ሂደቶች ይኖራል። ከዚያ በኋላ ለዛ አካባቢ ደግሞ ክልሎች ምን አይነት ድጋፍ ሊያደርጉለት ይችላሉ? ለዚህ የምክክር ኮሚሽኑ ምን አይነት ድጋፎች ይደረጋሉ? እንዴትስ ይሄ ድጋፍ ተጠናክሮ ይሄዳል? ምን አይነት አካሄዶች ሲጠቀማል ክልሎች ላይ ሲሄድ? እና እነዚህ ነገሮችን በደንብ መፍታት አለበት። ለውይይቱ ራሱ አብዛኛውን ጊዜ ምን አይነት ቋንቋስ ሊጠቀም ይችላል የሚለው ነገር ሊነሳ ይችላል። ለምሳሌ ወደ ኦሮሚያ አካባቢ ሲሄድ፣ ወደ አፋር አካባቢ ሲሄድ፣ ወደ ሶማሊያ አካባቢ ሲሄድ ህብረተሰቡ በሚግባባበት ቋንቋ የማወያየት ሂደቶች ራሱ ሊፈጠር ይገባል። ምክንያቱም አንዳንዴ በግልጽ ሀሳቡን ህብረተሰቡ በደንብ እንዲገልጽለት፣ አሁን ለምሳሌ ሄደ ወደ ቦረና አካባቢ ሪሞት አካባቢ ሄደ የገዳ ስርዓት አካባቢ በደንብ ሰርጾ ያለበት አካባቢ ብትሄድ በአፋን ኦሮሞ የማወያየት እና እዛ ያለውን ሀሳብ ነገሮችን መረዳት ግዴታ ነው ያለው ማለት ነው። ወደ ተለያዩ ቦታዎች አፋር አካባቢ ብትሄድም ሶማሌ አካባቢ ብትሄድም እንዲህ አይነት ነገሮችን የማየትና እንዲሁም ደግሞ በውይይቱ የማዳበርና እነዛ ዛታች ያሉት ሀሳቦችን በግልጽ ህብረተሰቡ በራሱ ቋንቋ አውጥቶት የሚወያይበት አጀንዳ ራሱ ሊሆን ይገባል የሚል ሀሳብ አለኝና ከዚህ አንጻርም በደንብ መታየት እንዳለበት የሚያሳይ ነገር ነው። ለዚህ ሀገራዊ ምክክር ኮሚሽኑ እንግዲህ ብዙ ነገሮች ይጠበቁበታል። ብዙ ታሪካዊ የሆኑ ነገሮችንም ለዚች ሀገር ደግሞ መሰረት የሚሆኑ ጉዳዮችን ይፈጥራል ብዬ አስባለሁ። ምክንያቱም ወደፊትም ሀገሪቷን መራመድ የምትችለው ሁሉም ህብረተሰብ በጋራ ተባብሮ አንድ ሆኖ ሲቀጥል የሚሆን ስለሆነ ማለት ነው። ለዚህ ከኮሚሽኑ ጋር ተያይዞ ያለው ነገር እንደዚህ ይሆናል ማለት ነው እና ወደፊትም ምና ይሆናል ማለት ይቻላል። አዎ እንግዲህ ህብረት ኮሚሽኑ በዋናነት ከአንዳንድ አካላት አብዛኛው ፖለቲከኞችም የፖለቲካ ፓርቲዎችም ህብረተሰቡ በበጎ ሁኔታ ይህንን ኮሚሽን የተቀበለው እንደሆነ ይታወቃል። ኢትዮጵያውያንም ከዚህ ኮሚሽን በጣም ብዙ ነገሮች ተስፋ አድርገው የሚጠብቁት እንደሆነ ይታወቃል። ና አንዳንድ ግለሰቦችም የፖለቲካ ፓርቲዎችም ሲያነሱት እንደደግሞ ከአሳታፊነት ጋር ችግር አለ እንደዚህ አለ በሚል እዚህ ኮሚሽን ላይ ሲነሳ የነበረ ነገር ነበር። ኮሚሽኑን ራሱ ካለመቀበል ሁኔታዎች የሚስተዋሉበት የነበረ ነገር ነበር። ግን አሁን ኮሚሽኑ ባቀረበው እቅድና አጠቃላይ ሁኔታዎች ሲታይ ግን እጅግ አሳታፊ እንደሆነ የሚያሳይ ነው። ወደ 2 ሚሊዮን ዜጎችን የማወያየት እቅድ መያዝ፣ እስከ 20,000 መድረኮች መፍጠር ማለት እጅግ በጣም ትልቅ ሪሶርስም የሚጠይቅ ትልቅ ሀብትም የሚጠይቅ ትልቅ አሳታፊነትን የሚያሳይ ፌርነስንም የሚያሳይ ፍትሐዊነትንም የሚያሳይ ነው እና ከዚህ አንጻር በዚህ ሁኔታ መረዳትና መውሰድ የተሻለ ነው የሚሆነው። 20,000 መድረክ በጣም እጅግ በጣም ትልቅ አቅም የሚጠይቅ ነው። ይህን ለማዘጋጀት እና ምን ያህል በሰው ኃይልም እየተደራጀ እንደመጣ የሚያሳይ ነው። ኮሚሽኑ ራሱን በብቁ የሰው ኃይሎች ለማደራጀት እየሄደበት ያለው ሁኔታ፣ በተለያዩ የተለያዩ ክፍሎችን ለማደራጀት እየሄደበት ያለበት ሁኔታ በጣም ትልቅ ነው እና ከዚህ ጎን ሆኖ መደገፍ፣ ማበረታታት የዚችን ሀገር እጣ ፋንታ በእጅጉ የሚናፍቅ ዜጋ ሁሉ መደገፍ ያለበት ነው። መንግስት የሚሰራቸው ስራዎች አሉ። ከመንግስት የሚጠበቁ ስራዎች አሉ። መንግስት በአግባቡ እነሱ መስራት አለበት። ከወጣቱ የሚጠበቅ ጉዳይ አለ። ወጣቱ በንቃት እንዲሳተፍ ይጠበቃል። እዚህ ላይ ወጣቱ ነው የችግሩም ሰለባ። በሁኔታዎች ተደልሎም ወደ ችግር ውስጥ በመግባት ህይወቱንም በማጣት የችግሩም ሰለባ በመሆን ወጣቱ ዋነኛው ተዋናይ ነው። የመፍትሄው አካል በመሆንም ወጣቱ ዋነኛው አካል መሆን ስላለበት ወጣቱን ከራሱ የሚጠበቀውን ሚና በአግባቡ መወጣት መለየትና መወጣት አለበት። ከዚህ አንጻር የወጣቶች ተሳትፎ እጅግ የሚጠበቅ ነው። እዚህ ውይይት ላይ ወጣቶች የመጪው ሀገር ተረካቢዎች ናቸው። ከዚህ አንጻር የሚጠብቋት ሀገር ምን መሆን አለባት? ምን መምሰል አለባት? በምን መልኩ ነው ሀገራቸው ማግኘት ያለበት የሚለው ላይ የራሳቸውን አስተያየት የሚሰጡበት ውይይቱ የሚሳተፉበት ግር የሚላቸው እንዲብራራላቸው የሚፈልጓቸውን ሁሉ ሀሳቦች አንስተው የውይይቶቹ ዋነኛ ተሳታፊ መሆን ስላለባቸው ወጣቶች ተሳትፏቸው እጅግ በጣም ይጠበቃል። ማንኛውም አካል እንዲሳተፍ ይጠበቃል እዚህ ላይ እና የተለያዩ ጥላቻ ፖለቲካ ውስጥ ተዘፍቆ ዜጎችን የሚያብጠለጥል የሆነ ብሔርን ደግፎ የሆነ ብሔር ጭቃ ሲቀባ የሚውል የሆነ ብሔር የሆነ የፖለቲካ አስተሳሰብ ደግፎ ሌላውን ሲያጠለሽ የሚውል ሁሉ ሀሳቡን ጥሎ ሀሳብ አለኝ የሚል ካለ መድረኮች ላይ ተገኝቶ ሀሳቡን ማቅረብ፣ ሀሳቡ ተቀባይነት ካገኘ ያገኛል፣ ካላገኘ ሀሳብ ተቀብሎ የሚሄድበት ሁኔታ የሚፈጥር መድረክ ስለሆነ ዝም ብሎ መድረክ የጠፋ ይመስል በየማህበራዊ ድረገጹና በየተገኘው መድረክ በሙሉ የዜጎችን መልካም ገጽታ ሲያጠፋ የሚውል ሁሉ እዚህ ላይ ቢሳተፍ የተሻለ ሀሳብ የሚያገኝበት ይመስለኛል። ሌላው የሃይማኖት አባቶች፣ የሃይማኖት ተቋማት ለዚህ አገራዊ ምክክር ትልቅ ድጋፍ ማድረግ ያለባቸው ሁኔታ አለ። እንግዲህ የትኛውም እምነት
ተፋቀሩ አብራችሁ ኑሩ አንድነትን የሚሰብክ አብሮ መኖርን የሚሰብክ ነው። ከዚህ አንጻር ከሃይማኖት ተቋማትም የሚወሰዱ የተለያዩ ሴቶች አሉና እነዚህን ሴቶች በየመድረኩ ላይ ለወጣቶች በማስተላለፍ ለዜጋው በማስተላለፍ ውይይቶችን ራሱ በሁሉም የእምነት እንትን ባርኮ በመጀመር ራሱ የራሳቸው ሚና መወጣት አለበት። እዚህ ላይ ቤተ እምነቶች ከፍተኛ ግብአት መሆን አለባቸው የሚል እምነት አለኝ። ሌላው በየአካባቢው ያሉ እናቶች እንግዲህ በሰሜን ጦርነት እንደምናስተዋውሰው ከመጀመሩ በፊት ኢትዮጵያውያን እናቶች እዛ ድረስ ሄደው እግር ላይ መውደቅ ጭምር አድርገው ወደ ሰላም እንዲመጣ ሰሜን አካባቢ ያለው ኃይል እየሄደበት ያለው አካሄድ ችግር እንዳለው ወደ ሰላም መጥቶ አገራዊ አንድነታችንን እንዲያጠናክር ወደ ሰላም እንዲመጣ ጥረቶች ሲያደርጉ ነበር። ኢትዮጵያውያን እናቶች የሰላም ተምሳሌቶች ናቸውና እናቶች በዚህ መድረክ ላይ በደንብ መሳተፍ አለባቸው። ልጆቻቸውን እንዴት መቅረጽ አለባቸው፣ እንዴት ከችግር መመለስ አለባቸው የሚለው ላይ በደንብ መሳተፍ አለባቸው። የሀገር ሽማግሌዎች ኢትዮጵያ ከፍተኛ የሆኑ ከሀገራቸው አልፎ ሌሎች ሀገሮች ሊያስታርቁ የሚችሉ በጣም የሚከበሩ በጣም የሚፈሩ በየከተማው ብትሄድ እገሌ ከተባለ የሚከበሩ የሚፈሩ የሀገር ሽማግሌዎች አሉ። ስለዚህ ይሄ ኮሚሽን እነዚህን የሀገር ሽማግሌዎችም ልምዶቻቸው እንዲያካፍሉ መድረኮችንም እንዲመሩ በማድረግ ሊጠቀምባቸው ወደ ራሱ ሊያስጠጋቸው ሊያቀርባቸው ይገባልና የሀገር ሽማግሌዎችን አባገዳዎችን መጠቀም አለበት። አባገዳዎች ለምሳሌ በገዳ ስርዓት የሚተዳደሩ እና አሁንም ድረስ የገዳን ስርዓት ዋነኛ መተዳደሪያቸው አድርገው እየተንቀሳቀሱ ያሉ የኦሮሚያ ክልል አካባቢዎች ላይ ድርድር፣ ክርክር፣ ውይይቶች ሲደረጉ አባገዳዎችን በእንግድነት መጋበዝ፣ አወያይም የሚሆኑበት ቦታ ካለ እንዲያወያዩ አድርጎ መጋበዝ፣ እነዚህ ህብረተሰቡ የራሱ የሆኑ ቀረብ ያሉ ሰዎች ሲያወያዩት፣ ቀረብ ያሉ ሰዎች የሚያምናቸው የሚሰማቸው የሚያከብራቸው ሰዎች በመድረኮች ሲገኙ ሀሳቦችን የመቀበል ፍላጎቱ የሚጨምር ስለሆነ እነዚህን በደንብ መቀበል ያስፈልጋል። ሌላው ከተሳትፎ አንጻር የፖለቲካ ፓርቲዎች አሁን በየመድረኩ በየቦታው የሚሉት ነገር ሁሉ በነዛ መድረክ ላይ ምላሽ የሚያገኝ ስለሚሆን እነዛ መድረኮች ላይ ተገኝተው ሀሳባቸውን ማቅረብ ሀሳቦቻቸውን በአግባቡ ፍትሐዊ በሆነ መልኩ ዲሞክራሲያዊ በሆነ መንገድ የሌሎችን ስብና ሳይነኩ ሀሳቦቻቸውን ማቅረብ ማጋራት አለባቸው። ወጣቶች፣ ምሁራን በጣም በርካታ ምሁራን አሉ እዚህ ሀገር ላይ በሀገር ውስጥም ያሉ ከሀገር ውጭም ያሉ በየዩኒቨርሲቲው በየተቋማቱ የተለያዩ ምርምር ጽሁፎችን የሚያቀርቡ ፖለቲካ ላይ በጣም በፖለቲካል ሳይንስ በዓለም አቀፍ ግንኙነት የተለያየ እውቀት ልምድ ያላቸው ከህግ አንጻር የህግ ምሁራን የታሪክ ምሁራን እዚህ ላይ በደንብ ሊሳተፉና ዜጎችን በእውቀት ላይ የተመሰረተ ክርክር፣ ድርድር እና ምክክር እንዲያደርጉ ከመደገፍ አንጻር የራሳቸውን አስተዋጽኦ ማበረከት አለባቸው እና እነዚህ ሁሉ የሚያደርጉ ከሆነ የሚሳተፉ ከሆነ ፖለቲካ ፓርቲዎች የሚሳተፉ ከሆነ መንግስት የመንግስትነት ሚናውን መድረኮችን በማመቻቸት የሚወጣ ከሆነ የተሻለ ለውጥ የምናይበት ስለሚሆን ሁሉም በጉጉት የሚጠብቀው መድረክ ነው የሚሆነው እና ወደ 60% የሚሆኑ ተግባራት መከናወን ማለት የዚች ሀገር ምናልባት ባለመነጋገር የሚፈጠሩ ችግሮች 60% የሚቀንሱበት ይሆናሉ ብዬ ነው የማስበው። ብዙዎቹ ነገሮች ብንነጋገር፣ መጀመሪያ ውይይት ብናደርግባቸው፣ ብንነጋገርባቸው፣ ብንመካከርባቸው ወደ ግጭት ማያመሩ ነገሮች ላይ ሁሉ ግጭት እየተፈጠረ የሁለት ሰዎች ግጭት ፖለቲካዊ ይዘት ይዞ የፖለቲካ ግጭት የሚሆንበት፣ ሃይማኖታዊ ይዘት ይዞ የሃይማኖት ግጭት የሚሆንበት፣ የብሔር ጉዳይ ይዞ የብሔር ግጭት የሚሆንበት ሁኔታ ውስጥ ነው ያለ ነው። ስለዚህ ነገሮቻችንን በመወያየት በመመካከር እንትን ብንል የሁለት ሰዎች ግጭት ነው ብለህ ነው የምታልፈው። የሆነን ሰው ስትጣላ ወይም የሆነ ሰው ጋር ግጭት ድንገተኛ ግጭት ሲፈጠር የዛ ሰው ብሔር አስበ ሃይማኖት አስበ አይደለም ሁኔታዎች የሚፈጥሩት ግጭት ነው እና አሁን ግን ጉዳዮች ድንገት የሚፈጠሩ ግጭቶች እንኳን የብሔር መልክ የሃይማኖት መልክ የፖለቲካ መልክ እየያዙ ሌሎች ሰዎችን እያሰለፉ ግጭቱ እየሰፋ ሌላ ችግሮች እየተፈጠሩ ያሉበት ሁኔታ ስላለ ይሄ በውይይት በምክክር በመነጋገር የሚፈታ እና ችግሮቹም በዚህ መልኩ የሚቃለሉ ከመሆናቸው አንጻር ይሄ የምክክር ኮሚሽን የተመረጡት ሰዎችም እውነት ለመናገር በጣም ሀምብል የሆኑ ለዚች ሀገር ብዙ አስተዋጽኦ ያበረከቱ ሀገራቸውን በተለያዩ መድረኮች በአምባሳደርነት ሲወክሉ ሲያስጠሩ የነበሩ በተለያዩ ምርምሮች በእውቀት ሀገራቸውን ሲጠቅሙ የነበሩ በተለያዩ ቦታ የሚከበሩ ሰዎች ናቸው እና አጠቃላይ መድረኩን መመቻቸቱን በማድነቅ ሀሳብ አለኝ የሚል ሀሳቤን እሸጣለሁ ሀሳብ ገበያለሁ የሚል ሁሉ እየተሳተፈ የሀገሪቷ መጻኢ ዕድል የሚያስጨንቀው የሚያሳስበው ሁሉ በየሰላማዊ ሰልፉ ወይም በየበዓላት የምንነታረክበት የሰንደቅ ዓላማ ጉዳይ ሁልጊዜ ይህንን ሀሳብ እያደረጉ ማህበራዊ ሚዲያ ላይ ብቻ ከማራገብ እንዲህ አይነት መድረኮች ሲነሱ አንድ የውይይት አጀንዳ አድርጎ ይሄንን አቅርቦ በዚህ ላይ የሚሰማውን ሀሳብ ማቅረብ። ሰው የፈለገው ነገር ነው የሚሆነው፣ ሰው ያልፈለገው ነገር ሊሆን አይችልም። ህገ መንግስት ራሱ ቢሆን ህገ መንግስቱ ላይ በጣም በርካታ ጊዜያት ጭቅጭቆች፣ ውይይቶች፣ ንትርኮች የሚነሱበት የሆነ ነገር ሲባል ይህ ህገ መንግስቱ ነው እየተባለ መንግስትም የሆነ ነገር ሲባል ህገ መንግስታዊ ስርዓቱን እያለ
ህብረተሰቡ ደግሞ ይሆን ነገር ለማድረግ ህገ መንግስቱን እየወቀሰ ከመኖር ህገ መንግስቱም ራሱ የሚሻሻልበት መድረክ አስቀምጧል በራሱ ህገ መንግስቱ ላይ። ነገር ግን ህገ መንግስቱ መሻሻል ካለበት በውይይት በንግግር በእነዚህ መድረኮች ነው እዛ ደምዳቤ ላይ የሚደረሰው። ከዛ በኋላ ነው ወደ ተግባራዊ እንቅስቃሴ የሚገባውና እነዚህ መድረኮች እንደ ቀላል የሚታዩ አይደሉም። የሀገሪቷን ቀጣይ ጣፋንታ በመወሰን ጉዳይ ላይ የዜጎችን ቀጣይ ጣፋንታ በመወሰን ጉዳይ ላይ እንዲህ አይነት መከከሮች ትልቅ ውጤት ስለሚኖራቸው እነዚህን መድረኮች ወጣቱ ሳይባክን ፖለቲከኛውም ሳይባክን ማንኛውም ዜጋ ሳይባክን ሊጠቀምባቸው ይገባል ለምን እምነታለ። ሁነት ነው እንግዲህ አንተም ቀደም ብለነሳ በተለይ ኮሚሽነሮቹ ያባላቱ ማለት ነው ያላቸው ስብዕና በተለይ ደግሞ በህዝብ ዘንድ ያላቸው ተቀባይነት በተለይ በህዝብ የተመረጡ ስለሆኑ ትልቅ አስተዋጽኦም ለሀገሪቷ ያበረክቱ ናቸው። በዚህም በኮሚሽኑ ላይም ትልቅ አስተዋጽኦ ያበረክታሉ ተብሎ የሚጠበቁ ናቸው። በተለይ የግል ስብዕናቸው ያላቸው የስራ ትጋት በተለይ ደግሞ በቀጣይ ስለሚተገበሩት ሀገራዊ ጉዳዮች ላይ ትልቅ አስተዋጽኦ የሚያበረክቱና ወደፊትም ሀገሪቷን ለማሻገር የሚሄዱበት ሂደት በጣም የሚጠበቅና ለህዝቡ ተስፋ የሆነ ነገር ማለት እንችላለን። ለዚህ የነሱ ሂደቶች የነሱ አካሄድ ሁሉ ነገሩ ህብረተሰቡ እኩል ተሳታፊ ሆኖ በሚያነሱት አጀንዳዎች ላይ ተሳታፊ ሆኖ ተወያይቶበት ለዚች ሀገር መፍትሄ የሚሆኑ ነገሮችን ማበጀት የሚቻልበት ሂደቶችን ያመቻቻሉ ተብሎ ነው የሚጠበቀውና የኮሚሽነሮቹ የአባላቱ ስብዕናቸውም ያላቸው ተቀባይነትም ትልቅ ነው ማለት ይቻላል። እና ከዚህ አንጻር ሲታይ እንግዲህ አሁን ቀደም ብላንተም እንዳነሳው የተለያዩ አካላት እዚህ ውይይት ውስጥ ይሳተፋሉ። ወጣቶች፣ ሴቶች፣ የእምነት አባቶች፣ የአገር ሽማግሌዎች፣ አባገዳዎች እንዲሁም ደግሞ ታጥቆ ራሱ ጫካ ያሉት አካላት በተለያዩ ቦታዎች የተለያዩ ችግሮች እየፈጠሩ ያሉት አካላት ሁሉም ነገር በዚህ ሁኔታ ላይ ተወያይተው ችግሮችን መፈታት አለባቸው፣ እቺ ሀገር መቀጠል አለባት፣ ሀገሪቷን ለማስቀጠል ደግሞ ያሉ ችግሮች በውይይት መፈታት አለባቸው ተብሎ ስለሚታመን የሀገራዊ ምክክር ኮሚሽኑ በህብረተሰቡ ውስጥ ያሉ ችግሮችን ነቅሶ በማውጣት ይወያዩበትና በውይይቱ ላይ መፍትሄ ይደረጋልና ለዚህ ይሄ የወጣው ችግሮችን ደግሞ መፍትሄ ተብሎ የተቀመጡትን ያንዳንዱ ነገሮች ደግሞ ለህዝብ ተወካዮች ምክር ቤት ቀርቦ በህዝብ ተወካዮች ምክር ቤት ደግሞ በተለያዩ አጀንዳዎች ላይ ወጥተው ህግ አቶ ነው የሚተገበሩበት ሂደቶች ሊፈጠር የሚችልበት ሂደት ነው ያለው ማለት ነው። ለዚህ የኮሚሽነሮቹ ሂደት እንዲሁም ደግሞ ይሰራሉ ተብሎ የታቀደው ትልቅ ተስፋ የተጣለባቸው ስለሆኑ ለዚህ የዚች ሀገር ህልውናን በእነሱ እጅ ነው ያለችው ማለት ነው። ምክንያቱም እያንዳንዱ ህብረተሰብን በችግር ውስጥ ያለ ህብረተሰብ በየቦታው የሚፈጠሩ ችግሮች የሰው መገደል፣ መፈናቀል እንዲሁም የተለያዩ ጦርነቶች እነዚህ ነገሮች ሁሉ የሚቀረፉበትና ሀገሪቷ ሰላም ሆና በሰላም መሰረት ላይ ቆማ ወደፊት ሀገሪቷ ኢኮኖሚዋን የምታሻሽልበት ህብረተሰቡ በሰላም ወጥቶ የሚገባበት እንዲሁም ደግሞ ለዚች ሀገርም የራሱን አስተዋጽኦ የሚያደርግበት ሂደቶች ይመቻቻሉ ተብሎ ነው የሚጠበቀውና ለዚህ ሀገራዊ ምክክር ኮሚሽኑ ትልቅ ነገር ይጠበቃል። ለዚህ እንግዲህ ወደፊት ደግሞ የሀገራዊ ምክክር ኮሚሽኑ ኮሚሽነሮቹ አባላቱ ሁሉ ምን ይሰራሉ የሚለውን ነገርና የሰሩት ስራዎች ላይ ደግሞ ተመርክዘን ወደፊት ሌላ ብር አቤት ጉዳይ ርዕስ እንገናኛለን። በዚህ ለብና በቃስ እናጠቃል። እንግዲህ ተመልካቾቻችን የሀገራዊ ምክክር ኮሚሽን እየሰራ ያለው ስራና በሚቀጥሉት አመት ደግሞ ምን ያህል ስራዎችን ሊሰራ አቀደ የሚሉት ላይ አብረናችሁ ቆይተናል። እንግዲህ በዚህ ርዕስ ላይ አብረናችሁ የቆየነው እኔ አለማየሁ ኃይለ ማርያምና ባልደረባዬ ተስፋዬ አባተ ነበርን። በሚቀጥለው አቤት ጉዳይ ዝግጅታችን ሌላ ርዕሰ ጉዳይ ዘንቀርባለን። እስከዚያው መልካም ጊዜ ተመኘን።